ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች ይህ ጤና ማለት ፕሮግራም ነው ለዛሬ ይዤላችሁ ቀረብኩት ራስ መሳቱን ደግሞ ኮማ ብለን የምንጠራው ነው ፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ አብራችሁን ቆዩ በተለምዶ አንድ ሰው ኮማ ገባ ወይም ደግሞ ራሱን ሳተ ሲል ምን ሲሆን ነው የሚለውን በመናይበት ሰዓት የሰው ልጅ ራሱን በሚስትበት ሰዓት በጣም ዝቅተኛ የሆነ level of consciousness ወይም ደግሞ ራስን የማወቅ በጣም የምጭርሻና ዝቅተኛ ደረጃ የምንለው ነው ያ ማለት ያ ሰው ለጭራሽ ራሱን አያውቅም ማለት ነው ስለዚህ በየትኛውም ህመም በሚፈጥርበት የትኛውም አይነት ሁኔታ ሰውየው ብንቀሳቀሰው አይነቃም ማለት ነው በመጥራት ብቻ ሳይሆን ህመም በመፍጠር በመቆንጠጥ ሊሆን ይችላል በመርፌ ነገር በመወጋት ሊሆን ይችላል ስለዚህ ለነዚህ ራሱ ምንም አይነት ሪስፖንስ ወይም ደግሞ ምንም አይነት ምላሽ የማይሰጠው ከሆነ ኮማ ገባ እንላለን ወይም ደግሞ ኮማተስ ነው እንላለን ወይም ራሱን ሳተ ብለን እንገልጻለን ማለት ነው ራስን መሳት እንደ በሽታው ሁኔታና እንደ ምክንያቱ ቢለያይም ከደቂቃዎች እስከ አመታት ሊፈጅ ይችላል ስለዚህ የተለያየ አይነት መገለጫ ቢኖርንም አንዳንድ ሰው በቀላሉ በደቂቃዎች ውስጥ ይነቃል ለምሳሌ ሲጀር ያለበት ሰው ወይም ደግሞ አንቀጥቅጥ በሽታ ያለበት ሰው በተሎ ሊነቃ ይችላል ማለት ነው በደቂቃዎች ውስጥ ለውጡን እናያለን ማለት ነው አንዳንድ ሰው ደግሞ ቪጂቴቲቭ ስቴት ምንለውን ከኮማተስ ወይም ደግሞ ራስን ከመሳት ጋር የሚገናኝ እንደ እስራኤል ፕሬዝዳንት የነበረው ሽሞን ፔሬዝ አይነት ደግሞ ለአመታት እሷን ለ8 አመት ራስን ሳያቆይ ይቆያል ስለዚህ ከደቂቃዎች እስከ አመታት ነገር ሊቆይ ይችላል ማለት ነው እነዚህ ቪጂቴቲቭ ስቴት እንላለን የተለያየ አይነት መገለጫ ቢኖረው ራሳቸውን ሳያቆይ ራሳቸውን ስተው በሁለቱ ሁኔታ ይኖራሉ ማለት ነው ግን ሁሌም እርግጠኛ መሆን ያለብን ራስን ሳተ ወይ ኮማተስ ነው ስንል ቅድም እንዳልነው ስለጠራ ነው ብቻ ስለወደቀ ብቻ ሳይሆን ህመምም ስንሰጠው ምንም አይነት ለውጥ የማይሰጠን ከሆነ ነው ስለዚህ እንደዚህ አይነት ሰዎች ራሳቸውን ሳቱ ወይ ኮማተስ ናቸው ብለን እንጠራለን ማለት ነው ኮማተስ የተለያየ አይነት መገለጫ የተለያየ አይነት ምክንያቶች እንዳሉት እንደፈጠረ የኮማተስ ወይም ደግሞ ራስን የመሳት መንስኤዎች በተለያየ ሁኔታ ሊገለጽ ይችላል ለምሳሌ ራስን ሊያጠፋ የሞከረ ሰውና በገመድ አንቆ ራስን ሊያጠፋ ያለ ሰው ኦክሲጅን ወደ አእምሮ የሚወስደው የደም ስር ስለሚዘጋ ኦክሲጅን ሊያንሰው ይችላል ማለት ነው ስለዚህ ሃይፖክሲክ ነው ወይም ደግሞ አየር አጥሮት ኮማ ሊሆን ይችላል ወይም ደግሞ ራስን ሊስት ይችላል የደም ዝውውር በመቀነሱ በተለያየ ምክንያት የደም ስራችን ተጠበበ ወይም ደግሞ ወደ አእምሮአችን የሚሄዱ ደም ስሮች አእምሮአችን ውስጥ ከፈነዱና ሄሞሬጅ ምንለው ከተፈጠረ ስትሮክ ምንለው በሁለቱ ምክንያት ስትሮክ ሊፈጠር ይችላል ማለት ነው ስለዚህ ሰው ልጅ ስትሮክ ከገጠመው በተለያየ ምክንያት አየር ካጠረው ለምሳሌ ሰው ሲመገብ ልክ የሆነ ቦታ ላይ ጉሮሮውን የትንፋሹን በሚዘጋበት ሰዓት አየር ያጥረዋል ማለት ነው ስለዚህ በጣም አየር ሲያጥረው ራሱን ወደ መሳት ይሄዳል ማለት ነው ስትሮክ ካጋጠመው ስትሮክ ሁለት አይነት ስትሮክ ነው ብለናል ከዚህ በፊት እንዳየ ነው ደም ሲቃምራችን ውስጥ ደም ከደም ስር ሲወጣ ወይም ደግሞ ደም ስር በጣም ጠቦ በቂ የሆነ ደም አላገኝ ሲል የሚፈጠር አይነት ነው ብለናል እንደዚሁ በተለያየ ኢንፌክሽኖች ምክንያት ሊሆን ይችላል የጭንቅላት ኢንፌክሽን ሊሆን ይችላል ከኤችአይቪ ጋር የሚገናኙ አእምሮን የሚያጠቁ ኢንፌክሽኖች ወይም በኦፖርቹኒስቲክ ኢንፌክሽን ላቸዋለን በብዛት ኤችአይቪ ኤድስ ላይ ያለባቸው ሰዎች ላይ ወይም ደግሞ ዝቅተኛ ወይም በሽታን የመከላከል አቅማቸው ዝቅተኛ የሆኑ ሰዎች ላይ በብዛት የሚከሰቱ በሽታዎች ላይ ኢንፌክሽኖች ሊያጠቃቸው ይችላል ስለዚህ እነዚህ ኢንፌክሽኖች የተለያየ ደግሞ ብጠት እጢዎች ሊሆን ይችላል ካንሰሮች እና እነዚህ ነገሮች ደግሞ አእምሮአችን ላይ ወይም ከብሬን ማተር ላይ ከተፈጠሩ እነዚህ ነገሮች ለስትሮክ ለኮማተስ ወይም ደግሞ ራስን መሳት ሊያጋልጡም ይችላሉ አንዳንዴ ደግሞ የስኳር ታማሚዎች ከሆኑ ወይም ካልተመገቡ ዝቅተኛ የሆነ የስኳር ሌቭል ደማቸው ውስጥ ካለ ወይም ደግሞ በጣም ከፍተኛ የሆነ የስኳር ሌቭል ደማቸው ውስጥ ካለ ወይም ዲኬ ብለን የምንጠራው ደረጃ ከደረሱና እሱ ደግሞ ሲቪየር ከመጣም ከፍተኛ ደረጃው ከሆነ ደግሞ ኮማተስ ሊሆን ይችላሉ ራሳቸው ሊስቱ ይችላሉ ማለት ነው ስለዚህ የኮማተስ ወይም ራስን የመሳት መገለጫዎች ኢንፌክሽንን ይጨምራል የስኳር መጠናችን ይገናኛል እብጠት ነገሮች ካሉ አየር ካጠረን ስትሮክ ነገር ከገጠመን ስለዚህ እነዚህ ነገሮች በሙሉ ኮማተስ ወይም ራስን መሳት ሊያመጡ ይችላሉ አንዳንድ ደግሞ ቀለል ያሉ ኢፒለፕሲ ምንለውም ሲጀር ምንለው ቀላል አውድቅ በሽታ ያለበት ሰው ደግሞ በቀላሉ በደቂቃዎች ውስጥ ሊነቃ የሚችል ኮማተስ ወይም ራስን መሳት ሊገጥም ይችላል ቀደም እንዳልነው አንድ ሰው ኮማተስ ሆነ ስንል ወይም ደግሞ ራሱን ሳታ ስንል ሁሉም ሰው የሚደናገጥበት ነው ስለዚህ አንድ ሰው ራሱን ሲስት መጀመሪያ ማድረግ ያለብን ነገር ከአካባቢው ምን ነገሮች አሉ ነው ስለዚህ ሱሳይድ ሞክሮ ወይም ራስን ለማጥፋት የሞከረ ሰው ሊሆን ይችላል የተለያየ ኬሚካል ወስዶ ሊሆን ይችላል አየር ታፍኖ በተለያየ ምሳሌ ከሰል ቤታችን ላይ ምንም መስኮት ወይም ጭስ መውጫ ሳይኖረው ከሰል ከተጠቀምን ካርቦን ሞኖክሳይድ ፖይዝኒንግ ምንለው ወይም ደግሞ የከሰል ጭሱ ሰውነታችን ውስጥ በመግባት ኦክሲጅን እንዳናገኝ ስለሚያደርግ
ሃይፖክሲያ ምንም ቀድም እንዳልነው ለኮማተስ ወይም ራስን ለመሳት ሊያጋልጥ ይችላል። ስለዚህ ከዛ ኢንቫይሮንመንት ማራቅ የመጀመሪያው ሁኔታ ይሆናል ማለት ነው። በአደጋ ምክንያት ወይም ደግሞ አምሮ ላይ አደጋ ያደረሰበት ሰው ከሆነ ደግሞ በጥንቃቄ እነዚህ ነገሮች ከዛ ከኢንቫይሮንመንቱ ማራቅና ማስወገድ አለብን ማለት ነው። ስለዚህ ይሄን ነገር እናደርጋለን ማለት ነው። ዘን ወደ ህክምና ስንሄድ ትክክለኛ ታሪክ መንገር አለብን። ይሄ ሰው የስኳር ታማሚ ነበር፣ የተለያየ ኢንፌክሽን ተጠቅቶ ያውቃል ወይ? እነዚህ ያሉትን የህክምና ታሪክና ያሉበትን ችግሮች በስርዓት መንገር ለህክምና ያግዘናል ማለት ነው። ስለዚህ እሱን ነገር ጠቃሚ ይሆናል ማለት ነው። ባለሙያው ደግሞ ወይም ሐኪሙ ደግሞ የሚያያቸው ነገሮች አሉ። ለኮማተስ እንዲሆን ወይም ደግሞ ራሱ እንዲስት ያጋለጡ ነገሮች ምንድናቸው የሚሉት ነገሮች ሳይል መጨረሻ ላይ ምርመራዎች ነው። ስለዚህ የደም ምርመራ ከደም ምርመራ ጀምረን እስከ ከፍተኛ ሲቲ ስካን እና ኤምአርአይ የምንላቸው ምርመራዎችን ያካትታል ማለት ነው። ስለዚህ ምክንያቱ ምንድን ነው? ለምሳሌ ስትሮክ ብለን ካሰብን ምን አይነት ስትሮክ ነው? ደም መፍሰስ ነው? የቧንቧ መጥበብ ነው? የደም ቧንቧዎች መጥበብ ነው የሚለውን ሁኔታ እናያለን ማለት ነው። በኢንፌክሽን ምክንያት ከመጣ በተመሳሳይ ማለት ነው። ስለዚህ ደም እናያለን። አእምሯችን ላይ ያሉ ፈሳሾቹን ማየት ወይም ሴሴፍ ለምንጠረው ነገር ማየት ካስፈለገ እሱን ከጀርባችን ቀርተን ልናይ እንችላለን። በተመሳሳይ ደግሞ ሲቲ ስካን ኤምአርአይ የምንለው ምን አይነት ነው ፈሳሹ ወይም ደግሞ የተፈጠረው ችግር ምንድን ነው የሚለውን ኤግዛክትሊ ለማየት ደግሞ የጭንቅላት ሲቲ ስካን ኤምአርአይ ሊያስፈልገን ይችላል ማለት ነው። ስለዚህ እንደ በሽተው ሁኔታ የተለያዩ ምርመራዎች ይኖራሉ ማለት ነው። ነገር ግን ይሄኛው ምርመራ ለዚህኛው ብቻ አስፈላጊ ነው አንልም፣ እንደ ምርመራው አይነት ይወሰናል። አውደቅ በሽታ ያለበት ከሆነ ኢጂ የምንለው ምርመራ ልንልክ እንችላለን ማለት ነው። ኤች አይ ቪ በሽተኛ ሆኖ ሲዲፎር የምንለው ወይም ቫይራል ሎድ የምንለው በጣም ሲዲፎር ዝቅተኛ የሆነ ቫይራል ሎድ ከፍተኛ የሆነ ታካሚ ከሆነ ደግሞ የምንልካቸው የጭንቅላት ምርመራዎች አሉ፣ የደም ምርመራዎች አሉ። እነሱን በማየት እንወስናለን ማለት ነው። የመኪና አደጋ የደረሰበት ሰው ከሆነ ደግሞ ልክ ደሙ እንዲቆም በማድረግ ቀጣይ ምርመራዎችን እናደርጋለን ማለት ነው። ስለዚህ እንደ በሽታው ወይም ኮማተስ አውድቁን ያመጣው ምንድን ነው የሚለው እንለያለን ማለት ነው። የስኳር ታማሚ ሆኖ ቤታችን ውስጥ አውድቅ ከወደቀ ይሄ ኮማተስ ውስጥ ከገባ ማላብ ካለው ቀድሞ ራሴን አመመኝ የሚል ከሆነ እነዚህ ነገሮች ካሉት ፈሳሽ ወይም ስኳር ጣፋጭ ነገር በመስጠት ወዲያውኑ ማንሳት እንችላለን ማለት ነው። ነገር ግን የስኳር በሽታው የስኳር መጠኑ ከፍ ብሎ የተፈጠረ ዲኬ የምንለው ደረጃ የደረሰ ደግሞ ከሆነ ወደ ሕክምና ተቋማት በመውሰድ የድንገተኛ ህክምናው እንዲያገኝ ማድረግ አለብን ማለት ነው። ስለዚህ ህክምናው ከምክንያቶቹ ጋር ይገናኛል ማለት ነው። በጣም ከፍተኛ የደረሰ ደረጃ ከሆነ ኮማተስ የምንለው አንዱ መለኪያችን እንደ ባለሙያ ጂሲኤስ ብለን የምንጠራዋለ ግላስኮ ኮማ ስኬል ማለት ነው። ይሄ ግላስኮ ኮማ ስኬል ማለት የሰው ልጅ የንቃቱን ደረጃ አሰስ የምናደርግበት ወይም የምንመዝንበት ነው ከአይን። ስለዚህ አይን በራሱ ይገልጣል አይገልጥም፣ በህመም ነው የሚገልጠው የሚለውን ሁኔታ እናያለን ማለት ነው። ስለዚህ አንድ ሁኔታ አይን ነው። ሁለተኛ ደግሞ ስናናግረው ያለው ምላሽ የሚመልስ ነው አይመልስም፣ ወይም ዝም ብሎ ይንተባተባል አይነት። ስለዚህ እነዚህ ሁሉ የራሳቸው መለኪያዎች አሉት ማለት ነው። ሶስተኛ ደግሞ ሰውነቱን ያንቀሳቅሳል ወይ ነው። ስለዚህ አይንን ለንግግር ያለው ሁኔታና ሰውነትን ማንቀሳቀስን ደረጃ አንድ ላይ ደምረን እንደ ባለሙያ ከ15 ግሬድ እናደርጋለን ማለት ነው። ዝቅተኛው 3 ነው፣ ከፍተኛው ደግሞ 15 ነው። ስለዚህ በሁለቱ መካከል ያለበትን ደረጃ እናያለን። ከ8 በታች ከሆነ ኮማተስ የምንለው ወይም ደግሞ ራሱን በደንብ ስቷል ብለን እናስባለን። ወደ ላይ ያሉት ይሻላል ወይም ለውጥ ይመጣል ብለን የምንጠብቃቸው ቁጥሮች ናቸው ማለት ነው። ስለዚህ አንድ ሰው በጣም ዝቅተኛ የሆነ ጂሲኤስ ስኬሉ ላይ በጣም ዝቅተኛ ከሆነ ከ8 በታች ከሆነ ጉሮሮ ወይም ደግሞ ምላሱ ወደኋላ ሊታጠፍ ይችላል። ሳል ቢኖረው እና የተለያየ ምራቁና ሌሎችም ወደ ሳምቦ ሊያስገባ ይችላል ብለን ስለምናስብ የመተንፈሻ ቱቦ ገብቶ በማሽን ሊተነፍስ ሊደረግ ይችላል ማለት ነው። ስለዚህ ሕክምናው ይህን ጨምሮ አመጋገብን ይጨምራል። ስለዚህ ኮማተስ የሆነ ወይም ራሱን የማያውቅ ሰው ለብዙ ቀናት አልጋ ላይ የሚውል ከሆነ ሰውነቱ ስለማያንቀሳቀስ የመቁሰል አደጋ ይጋለጠ ወይም ቤድ ሶር ብለን የምንጠራው ችግር ስለሚፈጠር በየሁለት ሰዓቱ ግራ ቀኝ እያደረጉ የተለያየ ሰውነት ክፍልን በመቀያየር በአንድ በኩል ተኝቶ ቁስል ወይም ደግሞ በፕሬዥር ምክንያት ቁስል እንዳይፈጠር ማድረግ አለብን ማለት ነው። በምግብ ቱቦ ደግሞ በቂ የሆነ ባለሙያ በሚያዘው መጠን ደግሞ የተለያዩ ፈሳሾችን እንዲያገኝ ማድረግ አለብን። ከፕሮቲንም ከካርቦሃይድሬትም ተውጣጡ የተለያዩ አይነት ባለሙያ የሚያዛቸው ምግቦች አሉ። እነሱን በመስጠት ሰውነቱ ራሱን እስከሚጠግን ድረስ እኛ እያገዝነው መቀጠል አለብን ማለት ነው። አይኑን የማይጨፍን ሰው ከሆነ ደግሞ የተለያዩ ላይን ደግሞ ጠብታዎችን በማድረግ ያሉ ሁኔታዎችን ሰፖርት እናደርጋለን። በጎን ደግሞ ይሄ ኮማተስ ራስ መሳት ያመጣውን ችግር እየመረመርን እያከምን እንቀጥላለን ማለት ነው። ቅድም እንዳልኳችሁ የመነሻው ከቀላል ኢንፌክሽን ብለን ከምንጠራቸው ጀምሮ እስከ ከፍተኛ ደረጃ ያሉ ካንሰሮች፣ የመኪና አደጋዎች ምክንያት የሚፈጠር የአእምሮ ላይ ደም መፍሰስ እና ሌሎችም ስለሆኑ ይህን ታሳቢ በማድረግ ምርመራና ሕክምና እናደርጋለን ማለት ነው።
ስለዚህ ለዛሬ ያየነው አንድ ሰው ኮማተስ ሆነ ወይም ደግሞ ራሱን ሳተስ ምን ልናደርጋቸው የሚገቡ ጥንቃቄዎች፣ ምርመራዎች እና ህክምናዎች ነው። ለቀጣይ ጥያቄ አስተያየትና ጥቆማ ካላችሁ ቦክስ አድርጉልን። እስከዛው ቸርንስ።